ከእርሻ እስከ ፍሬ ቅምሻ ታትሮ መስራት፣ ጎተራን በእህል ሞልቶ ፈጣሪን ማውሳት፣ ስጦታ ይዞ ዘመድ አዝማድን መጎብኘት፣ አብሮ በፍቅር መደሰት በመንገሳ ወር በሀላባዎች ምድር ይጎላል። ሕፃናት ከግርዘት ወጥተው ኃላፊነት ለመሸከም ይታጫሉ። በነቀታ ስብስብ የሀላባን መተዳደሪያ ሕገ ደንብ ሴራን ይማራሉ፣ ይመረምራሉ። በሁሉ ዕቃ ከገበያ መሀል ዘልቀው በውብ አልባስ ተውበው ልጅነታቸውን ይሸኙታል። ይህን መልከ ብዙ እሴቶች ያሉትን የሴራ ስርዓት አጥንቶና አልምቶ ወደ ዓለም አቀፍ ቅርስነት ለማሻገር የዞኑ ህዝብና አጋር አካላት ተጣምረው ለሀገር በቀል ባህሎች ትኩረት ሰጥተው እየሰሩ ነው ሲሉ የዞኑ ባህልና ቱሪዝም ኃላፊ አቶ ሱልጣን ኢማም ሁሴን ተናግረዋል። ቀደምት አባቶቻችን ሴራችንን ተቀበልና ከትውልድ ወደ ትውልድ እንዲተላለፍ የሚገለገሉ ተቋማት ያደራጁ ሲሆን ከእነዚህ መካከል የአስተዳደር ልማት እውቀቴ ሴራ የሴራ ማሳሰኛ ተቋም ነቀታል የተቸገሩ የሚረዱበት ምሻላ ሴራ ሲሆን እንደዚህ የመተዳደሪያ ማሳሰኛ ስርዓቶቻችን ከጊዜ ወደ ጊዜ በሚፈጠሩ ችልተኝነትና በዘመናዊነት በመዋቃቸው ምክንያት ስርዓቱ እየደረዘዘ ይገኛል። የዞኑ ዋና አስተዳዳሪ ዶክተር መሐመድ ኑርዬ ኢትዮጵያውያን ከከፋፋይ ትርክቶች ይልቅ እንቁ ቱባ ባህሎችን አልምተው ከትናንትናው መንገድ ተምረው በህብረ ብሔራዊ አንድነት ተሰባጥረው ሀገራቸውን ወደ ተሻለ ከፍታ ላይ ለማድረስ መስራት አለባቸው ብለዋል። ኢትዮጵያውያን በብዙ መልኩ የተጋመዱ ህዝቦች በመሆናቸው የአንዱ ታሪክ የሌላው መሆኑ ታውቆ ለዘመናት የቆመው የልዩነት ግንብ ፈርሶ እርስ በርሳቸው ዳግም እንድታወቁ መስራት ሀገራዊ ግዴታ ከመሆኑም በላይ ወደር የማይገኝለት የጽድቅ ስራም ጭምር ነው። በሀላባ ባህል አዳራሽ በተደረገው የባህልና ቋንቋ ሲምፖዚየም ላይ የሴራ መሰረታዊ እሴቶች በሚል በሀላባ ልማት ማህበር ስራ አስኪያጅ አቶ አምሩላ ጠላ ሰነድ ቀርቦ ውይይት ተደርጎበታል። ለስራ መድረሳቸውን፣ ለቀጣይ ኃላፊነት መሸጋገራቸውን፣ ለግብርና ስራ ቤተሰብን ለማስተዳደር ሀገርን ለመምራት ለመጠበቅ የሚያልፉበት እርከን ነው። ይሄ መንገስ አባል በራሱ ማለት ነው። አምርቶ ወደ ገበያ የሚያቀርብበት ሰዓት ስለሆነ ብዙ አቅም ያለበት ሰዓት ስለሆነ ባህሉን የሚያሳዩ በርካታ ከአልባሳት ጀምሮ ለዚህ የሚያስፈልጉ መሰረታዊ የባህላዊ ምግቦችን በማዘጋጀት ባህልን የሚያስተዋውቁ ወይም ደግሞ ባህልን ሼር የሚያደርጉ ትላልቅ አባቶቻችን አጠገብ በመጠጋትም ይህንን ባህል የምንቀስምበት ትልቅ አጋጣሚ ነው ለኔ። በየአመቱ በወረዳ መዋቅሮች ተከብሮ በሁለት ዓመት አንዴ በቁሊቶ ከተማ የሚከበረው የሀላባ ሴራ በዓል ዘንድሮም ሀገራዊና ወቅታዊ ሁኔታዎችን ከግምት ውስጥ ባካተተ መልኩ በሰላም ተከብሯል።